እንኳን አደረሱ። ከመስከረም 14 ጀምሮ ለሶስት ተከታታይ ቀናት መስቀልን በጉራጌ ያሳልፉ። የኛ ቲዩብ ከጂኤች ሲኔክስ አስጎብኚ ጋር በመተባበር 200 ተጓዦችን ይዞ በአገናው ረዳ የመስቀል ክብረ በዓል ጉዞ ያደርጋል። በስፍራው በጉራጌ አባቶች ልዩ ምርቃት ተጀምሮ በባህላዊ ምግቦችና መጠጦች ደምቆ በብሔረሰቡ ክዋኔዎች አምሮ ይከበራል። መስከረም 16 ቀን ከሰዓት ወደ አዲስ አበባ በመመለስ በመስቀል አደባባይ ደመራን በጋራ እናከብርና በኢንተርኮንቲኔንታል ሆቴል በእራት ግብዣ እንሰናበታለን። ላሉን ጥቂት ቦታዎች ታክስን አጠቃሎ 3000 ብር ብቻ ይከፍላሉ። ለጥንዶች ልዩ ቅናሽ አድርገናል። በዝግጅቱ ህዝብ ለህዝብ ተጨባብጦና ተደስቶ ለስኬት የሚያበቁ ወዳጅ አፍርተው ይመለሳሉ። ትኬቱን በኢንተርኮንቲኔንታል ሆቴልና 22 ባታ ኮምፕሌክስ የኛ ቲዩብ ቢሮ ያገኙታል። ስልክ 0964616221 እና 0930470179 ላይ ደውሉልን። መስቀልን በጉራጌ የክብረ በዓል ጉዞ ዲያስፖራውና እርሶን ይዞ